كفونا الشمال في الفلسفة كانت تذكر الشام بقينا قاعد نجراني كينيا تلفزيون سنين جيتشا لساكم برد من فيديو كبابا تايتا كوسني كبابا دي في جراحة تلقى وقت من الفيديو كي يتاكا نبني ترتان أبدي كتن كبابا كلا فيديو تي فيديو نرى كبابا دي سنين في واي إبي داتا دي سوفتيري إبي داتا جدام لا إبي داتا داتا انتري دفنو فايدا سوفتيري نتجدو كرو إبي داتا سوفتيري تكانج على فلتمو لا فلتمو توسامو فيديو راتر على نوبة إن أبدي كتو كبا كلا فيديو تيتي بثاني جاء كبا define data make data file checks enter data document and export data كبا توكو توكو نلالو في علامة define data نبدو questionary يوكان مو template formatي كينيا اتكو بيسون لا دوغا في اتكو بيسون وانت مارغونا سات كليكونا new case file حارا أمو وربانا new case file جينا Ratti clicco una zona per mobile e per faccio se ti vorrei se ne aggiungo per kinder name of respondent age 6 age 6 occupation guarda lì a franca non ratti vedem neve fa kinder aggiungo canaf name in malinta name macadam presionantif doc ለምሳሌ ኦፕሽን ጃ ተብሎ ተሰከፈለ ካራክተሪስቲክ ወደ ነት የየነ ጀር ኤጅ ነው ሙሉ ኮሰን ታንተ ዲጂቲ ሚክ ዲጂቲ ለማፋይደምሽ ለኮሰ ዲጂቲ ለማጫላ ፋይደም ነው ሴክስ ነው ኮድ ዳ ካታጎሪ ካለ እንደ ለና ኮሰ ሃሽታግ ኦኩፔሽን ኮን ለ ካታጎሪ ካለ ሃሽታግ የከነሞ ወና ከነ ፊሊፒክ ሊክስቲክ ሰር ያተኒ ፋይደም ወደ ነሱ ኑሜሪክ ቴክስት ጉያስ በረዙ ወራደም ይፈከነ ዴት ማን ዚር ያተኒ ሰርተ ክሊክ ወጥ ነው ሲኒየር ሬሳ ሲስተም አካና ፈረም እንደሱ ዴት ያደበሉ ዴት ያደበለ እሳት ያርከና ዴት ፊልድ ክሊክስቲ ለክለረት ክሊክ ሆነ ዴት ሆነ ናምቦድ ዴት ማንዚር ኮዲንግ ቱ ኢትዮጵያ ካላንደር ማበራዊ ንፈከነ ንፈዳ ይችላል ዘን ሚክ ዳታ ፌል ጋፍሊ የማሰረት ከልቆ ነገር ጋር ሲስተም አትደርሱ ካማችሁ ጋር ሲስተም አትደርሱ ሴቭ ጎድ ይደ ኦኬ ቢፎር ቼንጅ ቱ ሜክ ዳታ ፋይል ሴቭ ጎድ እንደው ካማ ኦንላይን ቱቶሪያልስ ኦንላይን ቱቶሪያልስ እንዴ እስከ ፕራት ሴቭ ጎድ እንደረ ሰናን ቦርድ ለገር ሜክ ዳታ ፋይል ተቀበለሽ ሜክ ዳታ ፋይል ራት ክሊክ ሆነ ኢሰከና ጋር ለማቀጅር ሶር ወን ጂሮ እንደኛ ኮምፒውተር ሴቭ ነው ታውጂ ነስ ሶራት ኦኬ ጎን ሴቭ ጎን ዲስክሪፕሽን ይመ ካብራት ደብረ ያን በርባሉ ኦኬ ኦኬ ሶራት ሴቭ ተይ ይላይዳ ኦኬ ያን ዘን ቼክ ፋይልስ ቼክ ፋይል ሲከነ ከስ ኦንላይን ቱቶሪያል ላይ በዲፎልት ነፍ ይላ ይፈዱ ወደ ያር ሰርች ጎን ይርከቹ እንደኛ ኔም ማይዳ ሬንጅ ብራችሁ ሰምራችሁ ስለኮሳ ነው ጃምፕ ረታችሁ ብራችሁ መስተንተር ያ ኔም ድርቀ መንገዱ ቀመን ነው የጠመን የዚህ ነው ድርቀ መቶ ማተሞ ነው ይሄ ነው ሪፒቲሽን መቃን ነው አድር ዲቪያ ረንድ ዲቪ ነው ጋና ነው ዲቪ ወር ዲቪ ያ ካሪቶር ስናንተፍ ስና ቦድ ሌቭል ይመራችሁ ሰው ፍን ያየረ ሴፍ ኤጅ ኤጂ ማርኮት ለንደኝ ሬንጅ ኮር እንደ ዲግዳማ ሀገ አፍርተማ ነው ወዲ ካናል እንደልችኒ በጀነ ሲስተም ፍቅሩ እንደታችሁ ዲጂቲ ለማቆፋን ዲጂቲ ለማቆፋን ወይስ እንደታይ ድሮ አለኝ ይላንተ ጃምፒ ካልም ወይን ድርቀማ እንደሉ ቀባ ይስ ሪፒቲሽን ድራ ያ ሪፒቲሽን ድራ ይስ ሪፒቲሽን እንድሮ ጀና ያ ለቆተ ካናል ተቀጫላ ነው ፍሩት እቺ ዲግዳማ ፍርተማ ፍጂ ለቆስ ይልኩ ነኝ ይረ ይረት ቆጫላ ነው ፍሩት አንተ ቢየስ እና ሪፒቲሽን እንድራ ሴቭ ጀናኔ ሴክስ ሴክሲ ሜል ፊሜል ሬንጂ 1 2 የነ ካታጎሪ ወረሰ እንደነ 1 2 ካታጎሪ ጃምፕ ጃምፕ ንቀባ ወለት ዴቨል መስንተር ያ ሴክስ እንድርቀ ነው ገሉ ቀባ ኢየስ እናን ኤፊሽን ይራቸው ደንዳ ኢየስ ሪስፖንዳንት ቲንኪንግ እንዳቸው ደንዳ ተው ደንዳ እንደ ዴቨል ዘን ሲተማርጎ ነው ቫልዩ ሌቨል 1 ሚንስ ሜል 2 means female then value can enough chuda so accept the clause then
chi mi lo te lo tar yin na sit one male male da two female da two greater than female lo te di che ne female lo te garanta tal gara deti tadar gara deti tadar ne ajaj ne chu se sistemi chu te ire chu se yin na ከምራሙ ካታጎሪ ሮተንስ ኢዲት የተኔ አልቆቱ ሾው የተን ሲት ሾው ደውልቱ የሮ ዳታ ጎን እያላላ ካታጎሪ ከነ እያላላ ከጎነፍ ሾው ተደውል እንደቀብዱ ኦኩፔሽን ኢምፕሎይድ አን ኢምፕሎይድ ሬንጅ ገባ። እሺ ካታጎሪ አለ ካታጎሪ ሰነ ክረንጅ ተይሱ ደንደኛ አንተ ቶኳ ገለማ ፍረ ነው ያፒን ከቡ ድርቀ መንገሉ ገባ ያ ቦታም ገባ ያ ሪፒቲሽን እንጅራ ያ ሌቭል ገባ የስ ቶኮ ይችላል ኢምፕሎይድ ይችላል la maggior ce ne mo unemployed employed gennevra se da verre then margona se ti dite na show da verre se show accept and close in nane then save date date range ka range cos cos would akoko range ke cos cos would ndinga te akoko ገሩ ከሚያከኝ እሺ ቶኮ ኩለ ቶኮ አፉር ዲግዳ ዲግዳ ቶኮ ሃንጋ ሶዶ ሰዲ ዲግዳ ዲግዳ ሚለማት ይዱ ካላ ከንደሽ ነው ያለ ኢት ካን ቢ ሬንጅ ደግሞ ጎራና ከንገልኝ ነው ብለላችሁ መስንተር የስ መስንተር የስ መስንተር አትት ገለው ድርቀም ድረት ነው ያተ ጋፊ ኮን ነው ታላ ኩፍ ኮፔሽን ይኩኒ መስንተሪ የሮን ተንታ ነው ይራንተ ቢኖ ወጭ ደደው ካው ነው ት የሮ ተ ይሮ ታላ ነው ተ ፊ ተምራችሁ ካንዲት ለት ተምራይ ረች ካታጎሪን ጋር ወንቴፍ ሲል ጀናኒ ገረ ዳታ አጥንት ኢንትሪ ዳታ ዳታ ኢንትሪ በዲፎልት መቃሳና ቢደጅራ ኔም ጻላ ኤች ዲደማ ጎሰደማቲ ዲደማን ጀዳን ከዛ ፋይዳን ሾው ከነት ነው ፍዳችሁ ዳ ሜል ሜል ወተ ኤምፕሎይድ ዴት ሬንጅ ትሪቲ ደገችን ቆንዶባ ኩለ ቶኮ ኩለ ላም ዝበር ኩለ ላም ዝበር ዲግዳም ዲግዳም ማለት ዲግዳም ሬንጅ ከኛ አላበረት ነች ሬንጅ ከኛ አላበረ አንተ ማለት ወጭ ደም ነው አዘት ይሰከና ስሬስ ደንደው ጋር ነው እጭ ስሬስ ደንደው ጋር ስሬስደን ደጋን ሬንጅ ነለዋንት ይችላል ንፍሩት ሬንጅ አንተ የነ ሬንጅን ከኛ ኩደ ተኩራ ካዳንተ ቋላ መናኔ ቋላ መናኔ ዘን ጂ አ ተኩራ መናኔ ህዝበር ዲግዳው ዲግዳም ይላል አንፍሩት ይራ ይችላል yes yes ሴቭ ይችላል ሴቭ የነ ይችላል ሴቭ የነ ይችላል ከዛ አበበ ሙሉን ሳኒ ሶልቷል ሰት ሴክስን ሳኒ ለማዩቴ ይነታል ሉክ ለማዩቴ ለማቴ ማልኩ ለኔ እንዴት ኦፍታልሽ ይነኔ ከና ሁሉ ለማዩ ነው አለ እኔ ኦፍታልሽ ሳይችል ይታልሽ እዚህን ጉታውን ይችላል እዚህን ጉታውን ይችላል ከናፍ አሮ ገረገዲ ወጥ ነው ሴቭ ወይስ እንደዳ yes ሴቭ ይላል yes ሴቭ ይላል ዘን ቶሎ ሰው ሮሚ ዲክሌሽን ሰጀነ ተቆሰጀነ የካናን ቪዲዮ
ፕሎይድ ዘን ይሰጋን ሞ ስሙንተ ጅሉ ሜል ኮሰ ለማወል ሴቭ ብሎ ይሄዳል። የስ ይመን ጥሩ ይሄዳል። የፒሳ ሙሪ ደሚያፉር ሜል ለወይን ሜታች ሰች ደግሞለት ከነም ከነሞ ዝጅሩ ለምደኛ አሁን ከነ ወርሰ ዲበሉ ለምደኛ ሲል ወይ ይላል። ጥሙረ ጅራ ፈክን ያንተ ዶክመንት ሪቪውን ያው ወንታ መጀነ ከን ሃይላይት ዳታ አናሊሲስ ግጭ ወይ ደምን ይላል። ዳታ አናሊሲስ ቾ ወራደን ኮድ ቡክረት ክሊክ ሩ ለቪው ደሩ ይላል። ወራደን ነው ቪው ዳታ ለቲ ገሩ ኢምፖርታንት ካንተ ዳታ ኤክስፖርት ይላንተ ኤስፒኤስ ኤክስፖርት ኮና ኦፕን ጀናኒ ኦንላይን ቱቶሪያል ባለቪዲዮ እንደ ኤክስፖርት ናጎድ የናኒ ኦኬ ጀናኒ ባለቪዲዮ ማለት ነው። ኤክስፖርት ተያይራ ይችላል። ኤክስፖርት ተያይራ ማለት ኤክስፖርት ላይ ኦንላይን ቱቶሪያል ከሚል ኦንላይን ቱቶሪያል ኔቨር ኦንላይን ቱቶሪያል ኮን ስትችላል ኦንላይን ቱቶሪያል ኤስፒኤስ ኤክስፖርት ካንተ ማለት ኤስፒኤስ ካለ ይራንተ ሺፍት ከሴት ሙቭ ሆነ ጭቱ ኤስፒኤስ ሾርት ከሪት ሙቭ ሆነ ሴኮንድ ምራስ ማለት ወደ ሴኮንድ ምራስ አቆድ ኑፍ በና ዘችለ ነው በነትጅራ በነትጅራ በነጅራ ይችላል። እዛ ነው ስትጽፍና ፈንጅና ላይ ኦል ሲንታክስ ይሄ ነው ጋር ዳታ ተከም ይችላል። ስለዚህ ኦል ጀና ጋር ነው ማለት ዳታ ቪው ቫሪብል ቪው ኤስፒኤስ ድራው ነው አንተ ክላስ ነው ለጥሩት ነው ክሊክ ሆነች ዲፈ ካና ኖ ፊዲ ጀቹላ ኤክስፖርት ነው ተይራጅ ጀቹላ ካና ወደ ዳታ ኬን ኤዲት ጎን ኤሮ ነው